አርበኛ ጋዜጠኛ የሚባል የክብር ስም ካለ መጠሪያው በትክክል የሚገባው ሰው ነበር። ስለ ኢትዮጵያ ሲያነሳ ከምሩ ያለቅስ እንደነበር ያዩ ሰዎች የመሰከሩለት ገጣሚ፣ ጸሐፊና ጋዜጠኛ ነበር። በኢትዮጵያ ሰሜንና ምስራቅ በነበሩት ጦርነቶች ብዕሩን አንግቦ የዝመተ ጸሐፊም ነበር። መጽሐፈ ሲራክ። ጋዜጠኛ ጥበቡ በለጠና ጋዜጠኛ ሰለሞን አበበ መጽሐፍን የምናብ እንግዳ አድርገውታል። ሙሴ ከበደ ያነበዋልኝ። ካለቃ ሲራክ ወልዴና ከማሆይ ዓለም እሸቴ በጎንደር ከተማ ተክለ ሃይማኖት ሰፈር ተወልጃለሁ። ወላጆቼ በቤተ ክህነት ትምህርት አድጌ በዚያው አገልግሎት እንድኖር ነበር ፍላጎታቸው። በዚሁም መሰረት ድቁናን ተቀብዬ እያገለገልሁ ለ13 ዓመታት ያህል የቤተ ክህነቱን ትምህርትን ተከታተልኩ። ነገር ግን በመደበኛ ትምህርት ቤትም ገብቼ እንድማር ቤተሰቦቼን አሳምኜ የአንደኛ ደረጃ ትምህርቴን በጻድቅ ዮሐንስ ትምህርት ቤት ነበር የተማርኩት። ትምህርት ከፍላጎቴ ጋር አቆራኝቶኛል። ገጣሚ፣ ጸሐፊና ጋዜጠኛ መጽሐፈ ሲራክ እባላለሁ። በእኔ ላይ ልዩ የአገር ፍቅር ስሜት ለማስረጽ ከፍተኛ ድርሻ ያላቸውን የአርበኝነት ገድልና ታሪክ ከሁለት አባቶች እየተመገብኩ ነበር ያደግኩት። ወላጅ አባቴ ራሳቸው ካህንም አርበኛም ነበሩና ከእርሳቸው የተማርኩት የቤተ ክህነቱን ትምህርት ብቻ አይደለም፣ የሀገር ታሪክንና የአርበኝነት ገድልን እየተረኩልኝ ነበር ያደግኩት። ከእሳቸው በተጨማሪ ቀሪን ገረመው የተባለውን ስለ አምስቱ ዓመት የአርበኞች ገድል የሚናገር መጽሐፍ የጻፉት የፕሮፌሰር ኃይሌ ገሪማ አባት አርበኛው ገሪማ ታፈረ የቅርብ ዘመዴ ስለነበሩ ስለ ወቅቱ ትግላቸውም ሆነ ስለ ሀገራችን ታሪክ በሚማርክ ትረካና ማብራሪያ በደንብ እየመገቡኝ ነበር ያደግኩት። በቤተ ክህነቱ ትምህርት የሰላ አእምሮ ስለነበረኝ የአንደኛ ደረጃውን ትምህርት ያለ ችግር በማጠናቀቅ ወደ ሁለተኛው ደረጃ ትምህርት ገብቼ በቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርቴን ተከታተልኩ። በዚህ ጊዜ በጎንደር ጤና ኮሌጅ ከሚማሩ ተማሪዎች ጋር ለመተዋወቅ ቻልኩና ተራማጅ ሐሳቦች ከሚባሉት የጊዜው የለውጥ ፍለጋ ሐሳቦችን ለማወቅ ቻልኩ። በወቅቱ የነበረውን አገዛዝ የመቃወም ሐሳባቸውንም ተጋራሁት። አልፌም አንዳንድ እንቅስቃሴዎችን በድብቅ ማካሄድ ጀመርኩ። ከገጠር እየተመላለሱ የሚማሩ ተማሪዎች ነበሩ። እነሱን ለማገዝና ለመርዳት በሚል ሰበብ የበጎ አድራጎት ማኅበር በማቋቋም የማኅበሩን መሪ በመሆን ቅስቀሳዎችን አደረግኩ። በተደጋጋሚም ተማሪውን ለአመፅ በማነሳሳቱና በማካሄዱም ግንባር ቀደም በመሆኔ በፖሊሶች የተለየ ክትትል ይደረግብኝ ነበር። ቆይቶም በግልጽ ስለታወቀብኝ ተይዤ ወህኒ ገባሁ። ከስር ስወጣም ክትትሉ ስለቀጠለብኝና ስለጠበቀብኝ በስደት ከጎንደር ለመውጣት ተገደዱ። በኋላ እኔን በተለየ ሁኔታ ይከታተሉ የነበሩ የፖሊስ ባለስልጣናት በመነሳታቸው ወደ ጎንደር ተመልሼ ያቋረጥኩትን የሁለተኛ ደረጃ ትምህርቴን ለማጠናቀቅ ቻልኩ። ከዚህ በኋላ አዲስ አበባ ገብቼ መኖር ጀመሩ። በ1958 ዓ ም በአዲስ አበባ አጼ ናኦድ ትምህርት ቤት በመምህርነት በመቀጠር የአንደኛና የሁለተኛ ደረጃ ተማሪዎችን የአማርኛ ቋንቋ ማስተማር ጀመርኩ። በዚሁ እስከ 1961 ዓ ም ድረስ አገለገሉ። በዚህ አጭር ጊዜ ውስጥ ግን የመምህራንና የሠራተኞቹ ማኅበር ጸሐፊ በመሆን አገልግያለሁ። ከመምህርነቱ ጎን በነበረኝ የሥነ ጽሑፍ ስጦታና ዝንባሌ አንዳንድ ጽሑፎችን በመጻፍ በተለያዩ ጋዜጦች እያወጣሁ አስነብብ ነበር። የምጽፋቸው ጽሑፎች ተወዳጅነትን ያተረፉና አንባቢውን የሚያነቁ ይልቁንም የሚታየውን ክፉ ነገር የሚነቅሱ ነበሩ። እነዚህ ጽሑፎቼ በአንባቢው ማኅበረሰብ ቢወደዱልኝም በባለሥልጣናት ደግሞ ያስጠመዱኝ ሆኑ። እዚህ ጋር አንድ ጥያቄ አነሳላችኋለሁ። በተለይም ለአሁን ዘመን ጋዜጠኞች ስትጽፉ እገሌን ለመጥቀም እገሌንስ ለመጉዳት በማሰብ ነው ወይስ በእርግጥም መረጃው ወደ ሕዝብ ዓይንና ጆሮ እንዲደርስ በማሰብ ነው? ምላሹን ለእናንተው ተውኩት። እኔ ግን አይበቃም ብያወጣሁት ጽሑፍ በደህንነትና በጸጥታ ኃይሎች እንድታፈን አድርጎኛል። ከመሰል ድርጊት እንድቆጠብም ኃይለኛ ማስጠንቀቂያ ሰጥተውኝ ለቀቁኝ።
በ1967 ዓ.ም ምረት አዲስ አበባ ውስጥ በመኖርበት ከፍተኛ 14 ቀበሌ 14 በህዝብ ተመርጬ የቀበሌው ሊቀመንበር በመሆን ያገለገልሁ ሳለ ከበላይ በመጣ የጽሑፍ ትዕዛዝ የመራጩ ህዝብ ፍላጎት ተቀልብሶ አገልግሎቴን አቋረጥኩ። የመንግስት ፖለቲካ ተቋማሚና አካባቢውን ወዛደር አነሳስቶ ሊያሳምጽብን የሚችል ወንጀለኛ በማድረግ በልዩ ወንጀል ምርመራ አካላት ክትትል ሲደረግብኝ ቀበሌ ለቅቄ ለመውጣት ተገደድኩ። በ1968 ዓ.ም ወታደርና አላማው በሚባለው ጋዜጣና ሬዲዮ አገልግሎት በክፍት ስራ ቦታ ተወዳድሬ በማለፍ ተቀጠርኩ። በጋዜጣ ላይ የጀግኖች ታዛቢ ምን ይላልና ወጣት መለዮ ለባሽ የሚሉ ሁለት አምዶችን በመክፈት በብዙዎች ሊያሳውቁኝ የቻሉ ስራዎችን አቀርብ ነበር። በወቅቱ በነበሩት የጦርነት ግንባሮች ድረስ በመጓዝ የጦር ሜዳ ውሎችንና ተጋድሎዎችን ሁሉ በመዘገብ ጽሑፎቼን አወጣ ነበር። ትልቁ የጋዜጠኝነት ተፈጥሮ ግፍንና በደልን አይቶ የማያልፍ አንጀት መኖሩ ነው። ይህም በኔ ዘንድ ጎልቶ የሚታይ ነበርና በተቀጠርኩበት መስሪያ ቤትም የማይሆን ብልሹ አሰራር እንዳላየው ማለፍ አልቻልኩም። በመሆኑም በጊዜው በመከላከያ ሚኒስቴር ውስጥ ያለውን ቢሮክራሲያዊ አሰራር የሚያጋልጡ ጽሑፎችን በማዘጋጀት አዲስ ዘመንን በመሳሰሉ የሀገሪቱ ጋዜጦች ላይ አወጣ ነበር። እነዚህም በኑሮዬ ላይ ችግር ማምጣታቸው አልቀረም። ሁሉንም እየተቀበልኩ ኖርኩ። እዚህ ሳለው ነበር ሶማሊያ ኢትዮጵያን ወራ የሀገራችንን ሰፊ ክፍል ያዘችው። በዚያ ጦርነት እኔም መሳሪያዬንና ብዕሬን ይዤ ግንባር ቀደም ወዶ ዘማች ሆንኩ። በዚያም የጦሩን ውሎ እየተከታተልኩ ከማስተላለፍ ጎን ለጎን ወታደሩን የሚያነቃቁ ግጥሞችና ጽሑፎች አቀርብ ነበር። ይህንንም ተግባር በምስራቁ በኩል ብቻ ሳይሆን በሰሜኑ ጦር ግንባርም ደግሜዋለሁ። ናቅፋን ለማስለቀቅ የአየር ወለድ ጦር መሪ ያኔ ኮሎኔል የነበሩ በኋላ ጄኔራል መሆን የቻሉ ጀግና ለስድስት ወራት ያህል በሞት ቀለበት ተከበው የቆዩበትን ገድል በመቅረጸ ድምፅ ቀድቼ በማዘጋጀት ክፍሌ በሚያዘጋጀው ፕሮግራም ላይ እንዳይተላለፍ በመደረጉ በዚህም ነድጄ በጽሑፍ በማዘጋጀት እጅግ የከበደ መስዋዕትነት በሚል ርዕስ በዛሬቱ ኢትዮጵያ ጋዜጣ ላይ እንዲወጣ አደረጉ። በዚህም የአገሪቱን ሚስጥር አጋለጥክ ተብዬ በማዕከላዊ እስር ቤት ተወረወርኩ። ነገር ግን የወታደራዊ ትርኢት በዓል ሲደርስ ለዚያ የሚሆኑ ዝግጅቶችን መስራት የምችለውን የብቻ ነበርኩና በዚሁ ሰበብ ተፈታሁ። እውቀት ምን ጊዜም ነጻ እንደምታወጣ አስተዋላችሁ? ታዲያ መከላከያ ለአምስት ዓመታት አገልግዬ በፈቃዴ በመልቀቅ ከጥር 1973 ዓ.ም ጀምሬ ወደ ህዝብ ማመላለሻ ኮርፖሬሽን በመግባት እዚያም በስነ ጽሑፍ አዘጋጅነትና ባራሚነት ሰራሁ። ከዚያም ወደ ሰርቶ አደር ጋዜጣ ክፍል ተዘዋውሬ ለስምንት ወራት ያህል እንደሰራሁ ለትምህርታዊ ጉብኝት ወደ ሶቪየት ህብረት ተላኩ። ይህ ለእኔ ታላቅ እድል ነበር። ከዚያ መልስም በዚሁ ጋዜጣ ላይ ያለሁ ለስራ ወደ ሰሜን ምዕራብ አገራችን ክፍል ሄጄ የሰሜን ምዕራብ ታሪካዊ ጉዞ በማለት ያዘጋጀሁትን ጽሑፍ በኢትዮጵያ ሬዲዮ በተከታታይ ቀርቦ በብዙ ሰዎች ዘንድ እንድታወቅ አድርጎኛል። እስከ 1983 ዓ.ም ድረስ በዚሁ በሰርቶ አደር ጋዜጣ ላይ ባለቆቼና የበላይ ኃላፊዎች ማስጠንቀቂያና ክትትል ሰራሁ። ከዚህ በኋላ ሙዳይ፣ የአፍሪካ ቀንድ፣ ጸዳል የተባሉ መጽሔቶች ዋና አዘጋጅ በመሆን ሀገርንና ወገንን የሚጠቅሙ ስራዎችን ሰርቻለሁ ስላችሁ ግን ያለመታከት፣ ያለመድከም፣ ያለመፍራት መሆኑን ልብ በሉ። ይልቁንም የእናት ሀገር ህልውና አጠያያቂ የሆነበት ጊዜ ውስጥ በመግባታችን ከዚህ በተቃራኒው ስለ ሀገር አንድነትና ታሪክ የሚመሰክሩ ስራዎችን በማቅረብ ስታገል ቆይቻለሁ። በዚህም እጅግ የሚያስፈራ የህይወት አደጋ ውስጥ በመግባቴ የምወዳትን ሀገሬንና የምወዳቸውን ቤተሰቦችን ጥዬ በ1986 ወደ ውጭ ለመውጣት ተገደዱ። እዚያም ሄጄ ስለ ሀገሬና ስለ ጀግኖቻችን እየጻፍኩ በተለያዩ ዘዴዎች ለአንባቢና ለሰሚ እንዲዳረስ እታትር ነበር። መቼስ በህመም የማያዝ የለምና ህመም ሲጸናብኝም ወደ ሀገሬ እንዲወስዱኝ አድርጌ እዚሁ ሀገሬ ላይ ጥቅምት 8 1996 ዓ.ም ገብቼ በ54 ዓመቴ ህዳር 12 ቀን ነበር ያረፍኩት። እስከ ህይወት ስንብቴ ድረስ ከስነ ጽሑፍ ጋር በመዋሃዴ በብዙ የተደሰትኩበት ዋጋ ነበር። ታዲያ በአሁን ዘመን ላላችሁ ስነ ጽሑፍ ሰዎች አንድ የምላችሁ ነገር ቢኖር ከመጻፋችሁ በፊት አጥንታችሁና አጢናችሁ ስለ ኢትዮጵያ ከትቡ። ስለ ኢትዮጵያ ፈሰስኩት እንባ በከንቱ እንደማይቀርም ምኞቴን አስጠብቁ። በጋዜጠኝነት ሙያ ውስጥ ያላችሁ ደግሞ ጋዜጠኛ መጻፍና ማንበብ ያቆመለት ዕለተ ሞቱ መሆኑን ተረድታችሁ የንባብ ሕይወታችሁን አዳብሩ ላለሁ። ገጣሚ፣ ጸሐፊና ጋዜጠኛ መጽሐፈ ሲራክ ነበርኩ።